በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ዘመነ ጰራቅሊጦስ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአምስተኛውን ቀን ትምህርት እንጀምራለን። የዮሐንስ ወንጌል ምዕራፍ 14 ቁጥር 25 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ጠብቀህናል፣ ረድተህናል፣ አጽናንተህናል፣ ደግፈህናል፣ የዚህ ሰዓት ሰዎችም አድርገህናል። ጌታ ሆይ በእውነት እናመሰግንሃለን። እንደ ቸርነትህ ጨለማውን በብርሃን ክፉውንም ዘመን ደግሞ በይቅርታ እያሳለፍክ የዛሬ ሰው ስላልከን ክብር ምስጋና ለአንተ ይሁን። እጅግ የጠበቅከን፣ እጅግ የራራህልን፣ እጅግ የወደድከን፣ እጅግም ያፈቀርከን ወደ ራስህ ወደ ህልውናህ ወደ መንግስትህ ወደ ክብርህ ያቀረብከን ጌታ አሁንም እናመሰግንሃለን። ቃልህ እውነት ነውና ይፈጸማል። ቃልህ እውነት ነውና ነፃ ያወጣል። ቃልህ እውነት ነውና እውነተኛ ያደርጋል። ጌታ ሆይ ስለ ቃልህ እናመሰግንሃለን። እንደ ቸርነትህ ተስፋህን፣ ምህረትህን፣ ይቅርታህን ደግሞ በእኛ ዘመን እንድትፈጽም የአባቶቻችንን ቅንነት በፊትህም ደግሞ በእውነት የተራመዱትን እነዚያን ቅዱሳን ሁሉ አስበ ዛሬ ለቤተ ክርስቲያን ሞገስ ለምእመናን ሁሉ ይቅርታ እንድታደርግ እንማጸንሃለን። ተወዳጅ ጌታ እግዚአብሔር ሆይ እንደ ቸርነትህ አሁንም ራስህን፣ ማንነትህን፣ ክብርህን፣ ጸጋህን እንድትገልጽልን እንማጸናለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ትምህርታችን ዘመነ ጰራቅሊጦስ የሚል ነው። ቤተ ክርስቲያንን እድለኛ የሚያደርጋት በመንፈስ ቅዱስ የምትመራ መሆኗ ነው። የመንፈስ ቅዱስ ምሪት ወደ ታላቁ ሰርግ ወደ መንግሥተ ሰማያት ክብር የሚያደርስ ነው። መንፈስ ቅዱስ ምሪቱ የማያሳስት ነው። መንፈስ ቅዱስ ምሪቱ ፍጻሜ ያለው ነው። መንፈስ ቅዱስ ምሪቱ የሕይወት ግብ ያለው ነው። በሕይወታችን እድለኛነታችን የሚለካው በወልድ ውሉድ በመንፈስ ቅዱስ መንፈሳውያን መባላችን ነው። በሕይወታችን እድለኛነታችን የሚለካው በልጁ ልጆች በመንፈስ ቅዱስ መንፈሳውያን ተብለን መጠራታችን ነው። መንፈስ ቅዱስ በማስተማሩ የማይታክት መምህር ነው። በምድር ላይ ካሉ መምህራን ልዩ የሚያደርገውም በቃል ብቻ ሳይሆን በሕይወት ውስጥ እያሳለፈ የሚያስተምር መምህር መሆኑም ነው። መንፈስ ቅዱስ በምድር ካሉ መምህራን ልዩ የሚያደርገው ያዛል፣ ያዘዘንን እንድንፈጽም ኃይል ይሰጣል። በምድር ላይ ያሉ መምህራን ያዙን ይሆናል እንጂ ያዘዙንን ለመፈጸም ኃይል አይሆኑንም። መንፈስ ቅዱስ ግን የሚያዝ ብቻ ሳይሆን ያዘዘውን እንኖረው ዘንድ ኃይል የሚሰጥ መንፈስ ነው።
የሰው ልጅ መንፈስ ቅዱስ ከእርሱ ጋር ካለ ሌጣነት አይሰማውም። መንፈስ ቅዱስ ብቸኝነትን የሚዋጋልን የክብር መንፈስ ነው። እግዚአብሔር ከእኛ ጋር እንዳለ ለመንፈሳችን የሚመሰክረው የብሩክ መንፈስ ነው። የሰው ልጆች የሕይወት ነውጥ የሚከሰተው ብቻዬን ነኝ ያለ እግዚአብሔር ያለ ሰው ቆም ያለው ብለው ሲያስቡ ነው። መንፈስ ቅዱስ ያለንን ነገር በማሳየት ያረጋጋናል። ሰይጣን የሌለንን ነገር እያስቆጠረ ያሸብረናል። መንፈስ ቅዱስ ያለንን ነገር እያሳየ ያረጋጋናል። ሰይጣን የሌለንን ነገር እያስቆጠረ ያሸብረናል። መንፈስ ቅዱስ ሰይጣንን በማጥፋት አይደለም የሚረዳን፣ ሰይጣን እያለ እንዳንታወክ በማድረግ ይረዳናል። እውነተኛው ሰላም ሰላም ሲሆን የሚሰማ ሰላም ሳይሆን፣ እውነተኛው ሰላም ዙሪያው ጦርነት ሆኖ በመካከል ያለ ረፍት ነው። በሁከቱ ውስጥ ጸጥታ የሚሰጥ በእሳት ውስጥም ማለፊያን የሚያዘጋጅ እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስን የምንከጅለው መንፈስ ቅዱስን እንዲመጣ በሱባኤ በትንቢት የምንናፍቀው አይደለም። ከበዓለ ሃምሳ ጀምሮ መንፈስ ቅዱስ የቤተ ክርስቲያን ገንዘቧ ነው። እግዚአብሔር መንፈስ ቅዱስ በአማኝ ሰውነት እየተዘዋወረ በአማኝ ሰውነት በትውልድ ሁሉ እየተዘዋወረ የሚኖር ብሩክ መንፈስ ነው። ቅዱሳን ሁሉ ከጸለዩት ጸሎት ከፍ ያለው ቅዱስ መንፈስህን ከኔ ላይ አትውሰድብኝ የሚለው ነው። ቅዱስ መንፈስህን ከኔ ላይ አትውሰድብኝ። ነቢዩ ይህን ብሎ ሲጸልይ ምን ማለቱ ነው? ሰው ለንስሐ የሚበቃው የመንፈስ ቅዱስ ወቀሳ ሲደርሰው፣ የመንፈስ ቅዱስ መንፈሳዊ ድፍረትን ሲያገኝ ነው። በኃጢአቴ እንዳልደነድን፣ ስህተቴን ትክክል አድርጌ እንዳልመለከት ቅዱስ መንፈስህን ከኔ ላይ አትውሰድብኝ። መንፈስ ቅዱስ እንዳንበድር ኃይል ይሰጣል። መንፈስ ቅዱስ ከበደል እንድንመለስ የተነሳያንን መንፈስ ያድላል። ባለፈው ስርየት የሚሰጥ መንፈስ በሚመጣውም ከስህተት የሚጠብቅ መንፈስ ነው። ባለፈው ስርየትን የሚሰጥ መስተስሪ የሆነ መንፈስ በሚመጣውም ከስህተት የሚጠብቅ መጽንኢ የሆነ መንፈስ ነው። ሌትና ቀን በምታቆስለን ዓለም ላይ ናዛዚ የሚያረጋጋ የሚያጽናና እግዚአብሔር መንፈስ ቅዱስ ስላለን ደስ ይለናል። እግዚአብሔር መንፈስ ቅዱስ አምላካችን ነው፣ ፈጣሪያችን ነው፣ አዳኛችን ነው። ከአብና ከወልድ ጋር የምንሰግድለት አካል ያለው መለኮትነት ያለው ነው። የቁስጥንጥንያው ጉባኤ አንቀጸ አሚኑ ወነአምን በመንፈስ ቅዱስ እግዚ ማህየዊ ዘሰረጸ መአብ ንስግር ሎቶ ንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። በመንፈስ ቅዱስ እናምናለን። የመታመንን ገንዘብ የሚወስድ ከአብና ከወልድ ጋር ሃይማኖታችን የሆነው እግዚአብሔር መንፈስ ቅዱስ ነው። የተጠራነው ስለ ርኩስ መንፈስ ለማውራት አይደለም፣ ስለ መንፈስ ቅዱስ ለመተንተን ነው። በዚህ ዘመን ላይ ፈዋሹ
ሰባኪው አጥማቂው ሁሉ የሚያወራው ስለ አጋንንት ነው። ስለ ርኩስ መንፈስ ለማውራት አልተጠራንም። የተጠራ ነው ስለ ቅዱስ መንፈስ፣ ስለ ጰራቅሊጦስ ለመናገር ነው። ወነአምን በመንፈስ ቅዱስ። ስለዚህ መንፈስ ቅዱስ ግንዛቤ አይደለም። መንፈስ ቅዱስ እኛ የምናዘውም አይደለም። መንፈስ ቅዱስ የምናምነው ነው። ወነአምን በመንፈስ ቅዱስ። የሚታመን ከሆነ አካል አለው፣ መለኮትነት አለው፣ ፈቃድ አለው ማለት ነው። ወነአምን በመንፈስ ቅዱስ እግዚ ማህየዊ እግዚእናን ገንዘብ ያደረገ ጌታ መባልን ገንዘብ ያደረገ ጌታ ተብሎ ሲጠራ በባህሪ ገንዘቡ እንጂ በጸጋ ችሮታ ያልሆነ እግዚእና ገንዘቡ የሆነ ጌትነት ገንዘቡ የሆነ እግዚአብሔር መንፈስ ቅዱስ ማህያዊ ነው፣ አዳኝ ነው። ከራሳችን የሚያድነን፣ ከሞኝነት የሚያድነን፣ ከዓለም ግብዝነት የሚያድነን ማህያዊ ነው። መንፈስ ቅዱስ የሌለው ሰው በዓለም ግብዝነት፣ በዓለም አቦ አቦ፣ በዓለም ደርባባ አቡን መሰልክ በሚል ውዳሴ ተሰነካክሎ የሚወድቅ ነው። መንፈስ ቅዱስ አዳኝ ነውና ከንቱ ከሆነው ከዓለም ክብር ይለየናል። የዓለም ክብር የዲያብሎስ ቅኝት ያለበት ነው። የዓለም ክብር ከእኔ በእኔ ለእኔ የሚል ነው። የመንፈስ ቅዱስ ክብር ከእግዚአብሔር በእግዚአብሔር ለእግዚአብሔር የሚል ነው። የዓለም ክብር ሬሳ ረምርሞ መቀመጥ ከፍ ማለት ነው። መንፈስ ቅዱስ ከዚህ ሁሉ ያድናል። ዘሰረጸ መአብ ከአብ የሰረጸ ነው። ንስግር ሎቱ ወንሰብሖ እናመልከዋለን፣ እናመሰግነዋለን። ምስለ አብ ወወልድ ከአብና ከወልድ ጋር ዘነበበ በነቢያት በነቢያት አድሮ በተናገረው። ስለዚህ የቁስጥንጥንያ ጉባኤ መቅዶኒዎስን ካወገዘ በኋላ ያስቀመጠው አንቀጽ አሚን ስለ መንፈስ ቅዱስ የሚናገረው የእምነት ቃል በውስጡ የምናገኛቸውን ዋና ዋና ትምህርቶች ነው ማየት የምንጀምረው። ባለፈው ሳምንት መንፈስ ቅዱስ እግዚ ጌታ መሆኑን አይተናል። መንፈስ ቅዱስ ጌታ ነው። በዓለም ላይ ብዙ ጌቶች አሉ፣ ጌታ ተብለውም የተጠሩ አሉ። የእነዚህ ሁሉ ጌትነት ከጊዜ በኋላ የተገኘ በጊዜ የሚሻር የሚያበቃ ነው። የመንፈስ ቅዱስ ጌትነት ግን የባህሪው ነው። መንፈስ ቅዱስ ጌትነትን አልተቀበለም፣ ጌትነትን ይናኛል እንጂ። መንፈስ ቅዱስ ጌታ ነው፣ የበላይ ነው፣ ፈጣሪ ነው። ይህ ዓለም ሲበጅ፣ ይህ ዓለም ሲፈጠር መንፈስ ቅዱስ ገለልተኛ አልነበረም፣ ሰሪው ነበረ። የተፈጠረው ዓለም መፈጠር ብቻ ሳይሆን ቀጣይነት ያስፈልገዋል። የፈጠረም ለቀጣይነቱ ሕይወት የሰጠ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ፈጣሪ ነው። በፈጣሪ ተፈጥረን በፍጡር እጎዳለሁ ብለን መስጋት የለብንም። በፈጣሪ ተፈጥረን በፍጡር እጎዳለሁ ብለን መስጋት የለብንም። በእግዚአብሔር መንፈስ ቅዱስ ተጠቅመንም ማንም ሊጨምርልን አይችልም። እርሱ የስጦታ ሁሉ የበላይ ነው። መንፈስ ቅዱስ እግዚአብሔር መባልን
እንዲሁ ያገኘ አይደለም። የእግዚአብሔርነት ባህሪም አለው። እግዚአብሔር ማን ነው ካልን ምሉ በኩለሄ ነው። መንፈስ ቅዱስ በሁሉ የሞላ ነው። በሌለንበትም ያለ መንፈስ ነው። መንፈስ ቅዱስ ምልኡ በኩለሄ ነው። ከመንፈስ ወዴት እሄዳለሁ ነው ያለው። ከፊትስ ወዴት እሸሻለሁ ነው ያለው። ወደ ምጥቀት ብወጣ፣ ወደ ጥልቀት ብወርድ፣ ከጽንፍ እስከ ጽንፍ ብበር፣ በሲኦልም ብወርድ፣ አንተ በዚያ አለህ። እግዚአብሔር የመንግሥተ ሰማያት ገዢ ብቻ አይደለም፣ እግዚአብሔር መንፈስ ቅዱስ የሲኦልም ገዢ ነው። እዚህ የምታዩት መናፈሻ የንጉሱ እንደሆነ ሁሉ እዚያ የምታዩት ከርቸልም የንጉሱ ነው። ይሄ ለደህና ዜጋ አየር የሚቀበልበት ያኛው አጥፊ የሚቀጣበት ነው። ሲኦልም የእግዚአብሔር የፍርዱ ማስፈጸሚያ ስፍራ ነው። ሲኦል ማለት ከእግዚአብሔር ጌትነት ያመለጠ አይደለም። በሲኦልም አንተ አለህ። ሲኦል የሚመስል ኑሮ እስካላችሁ በዚያ ውስጥም እግዚአብሔር አለ። መንፈስ ቅዱስ ምልኡ በኩለሄ ነው። ይህንን ብዙ አንደግምም። ዛሬ የምናየው የምንቀጥለው ሁለተኛውን የመንፈስ ቅዱስን መግለጫ ማህየዊ፣ አዳኝ፣ ሕይወት ሰጪ የሚለውን እናያለን። መንፈስ ቅዱስ ማን ነው ካልን አዳኝ ነው፣ ሕይወት ሰጪ ነው። መንፈስ ቅዱስ ተብሎ የሚጠራ መንፈስ ቅዱስ ብቻ ነው። በዚህ ስም አብም አይጠራም፣ ወልድም አይጠራም፣ ፍጡራንም ሊጠሩ አይችሉም። መንፈስ ቅዱስ የመንፈስ ቅዱስ የአካሉ ስም ነው። መንፈስ ቅዱስ የሚለው ስም ከመንፈስ ቅዱስ አካል ጋር ለዘላለም የኖረ ነው። ከጊዜ በኋላ መንፈስ ቅዱስ አልተባለም። አካሉ ዘላለማዊ እንደሆነ ስሙም ዘላለማዊ ነው። እኛ ከጊዜ በኋላ ስም ወጣልን። በማሙሽ ጀምረን እገሌ ተባልን። ስንሞት በደቂቃ ሬሳው እንባላለን። መንፈስ ቅዱስ ግን ስሙ መጀመሪያና ዳህራዊነት የለውም፣ ዘለዓለማዊ ነው። የእግዚአብሔርን ስም ስናነሳ የእግዚአብሔርን አካሉን፣ የእግዚአብሔርን መለኮታዊ ግብሩን፣ የእግዚአብሔርን ታላቅነቱን የሚገልጽ ነው። የእግዚአብሔር ስም ለፍጡር አይቀጸልም፣ ምክንያቱም ፍጡር ሊሸከመው የማይችል ስም ነው። መንፈስ ቅዱስ መንፈስ ቅዱስ ብቻ የሚጠራበት ስም ነው። መንፈስ ቅዱስ ከአብና ከወልድ ጋር ለዘላለም የኖረ ነው። አብ ያለ መንፈስ ቅዱስ ለአንዲት ቅጽበት ኑሮ አያውቅም። ልብ ያለ ሕይወት መኖር እንደማይችል አብም ያለ መንፈስ ቅዱስ መኖር አይችልም። የአብ ሕይወቱ የወልድም ሕይወቱ መንፈስ ቅዱስ ነው። ልብ አድርጉ። ልብ ሕይወትን አይቀድመውም። ልብ የተባለ እግዚአብሔር አብም መንፈስ ቅዱስን አይቀድመውም። መንፈስ ቅዱስ የአብና የወልድ የባህሪ ሕይወታቸው ነው። መንፈስ ቅዱስ ለፍጡራን ብቻ አይደለም። አምላክ ለተባለ አብ፣ አምላክ ለተባለ ወልድ የባህሪ ሕይወታቸው ነው። መንፈስ ቅዱስ የፍጥረትም ሕይወት ነው። እኛ ቆመን የምንጓዝበት እስትንፋስ መንፈስ ቅዱስ ነው። መንፈስ ቅዱስን መርሳት እስትንፋስን መርሳት ነው። በማን ላይ ቆመሽ ማንን ታምያለሽ ይባላል። በመንፈስ ቅዱስ ቆመን መንፈስ ቅዱስን መርሳት በእውነት አይገባም።
የቅጠላት ልምላሚያቸው፣ የእንስሳት ደመ ነፍሳቸው፣ የሰዎች ሕያዊት ነፍሳቸው ከመንፈስ ቅዱስ የተገኘ ነው። በሰማይና በምድር አንድ ሕይወት ነው ያለው፣ እሱም እግዚአብሔር መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ሕያዋን መሆን፣ ያለ መንፈስ ቅዱስ መንቀሳቀስ አይቻልም። ጥቃቅን ፍጥረታት ሳይቀሩ በእግራችን ስር የሚርመሰመሱ ነፍሳት ሳይቀሩ በመንፈስ ቅዱስ ይፈጠራሉ። መንፈስ ቅዱስ ለሰውና ለመላእክት ብቻ አይደለም፣ ለልምላሜዎችና ለደመ ነፍስ ፍጥረታት ሁሉ አስፈላጊ ነው። መንፈስ ቅዱስን የማያውቁ መንፈስ ቅዱስን የማይቀበሉ እስትንፋሳቸው የቆመው በመንፈስ ቅዱስ ነው። መንፈስ ቅዱስ እየካዱትም የሚያኖር ነው። ምሕረቱ ብዙ ነው። ቸርነቱ ብዙ ነው። ሁላችንም ብንሆን በገንዘባችን እንደራደራለን። የአፍንጫችንን እስትንፋስ በያዘ ሰው ግን አንደራደርም። እግዚአብሔር መንፈስ ቅዱስ የማንደራደርበት አምላካዊ ሀብታችን ነው። መንፈስ ቅዱስ የአብና የወልድ ሕይወታቸው ከሆነ አብና ወልድ ያለ መንፈስ ቅዱስ ኖረው አያውቁም። ልብ አድርጉ። መንፈስ ቅዱስ የአብና የወልድ ሕይወታቸው እስትንፋሳቸው ከሆነ ያለ መንፈስ ቅዱስ አብና ወልድ ኑረው አያውቁም። መንፈስ ቅዱስ ስጋዊና መንፈሳዊ ሕይወታችንን የሚሰጠን ነው። መንፈስ ቅዱስ የፍጥረቱ ሁሉ የመንቀሳቀስ ምክንያት ነው። በአብ እቅድ በወልድ ቃልነት ለሚሰራው ስራ ሁሉ መንፈስ ቅዱስ ግብና ጽናት ይሰጠዋል። በአብ እቅድ በወልድ ቃልነት ለሚሰራው ስራ ሁሉ መንፈስ ቅዱስ ፍጻሜና ሕይወት ይሰጠዋል። ያለ መንፈስ ቅዱስ መደምደም አይቻልም። ያለ መንፈስ ቅዱስ ሕይወት ያለውን ነገር ይዞ መቆየት አይቻልም። የብዙ ሰው ችግሩ መጀመር አይደለም። መጀመርም ጉልበት ቢሆንም መጀመር አያሸልምም። የመፈጸም ኃይል ግን መንፈስ ቅዱስ ነው። በዘመነ ሐዲስ ቃል ሥጋ ሆነ ይላል መጽሐፉ። ወንጌላዊ ዮሐንስ ተጠንቅቆ ቃል ሥጋ ሆነ ይላል። ቃል የሚለው የእግዚአብሔር ወልድ የከዊን ስሙ ነው። የመሆን ስሙ የኋኝነቱ ስም ነው። ቃል ሥጋ ሆነ፣ እግዚአብሔር ነው። እግዚአብሔር ሰው ሆነ ለምን አላለም? እግዚአብሔርነት የአብም የወልድም የመንፈስ ቅዱስም መጠሪያ ነው። ሥላሴ ሰው ሆኑ እንዳያሰኝ ነው። እሺ ይሁን፣ ወልድ ሥጋ ሆነ ለምን አልተባለም? ወልድ የሚለው ስም ከመንፈስ ቅዱስ ጋር የማያገናኘው ከማን ጋር ብቻ የሚያገናኘው ነው? ከአብ ጋር ብቻ የሚያገናኘው ነው። ቃል ሥጋ ሆነ አለ። ምክንያቱም የቃልነቱ ከዊን ከአብም ከመንፈስ ቅዱስም ጋር ያገናኘዋል። ስለዚህ ቃል ሥጋ ሆነ ማለቱ ምን ማለቱ ነው? እግዚአብሔር ወልድ የእኛን ሥጋ በለበሰ ጊዜ ከአብም ከመንፈስ ቅዱስም አልተለየም ማለቱ ነው። የዮሐንስ ወንጌል ምዕራፍ አንድን ስታነቡት ኢየሱስ ክርስቶስ ብርሃን ነው ይላል። ክብር ምስጋና ለእርሱ ይሁን። ኢየሱስ ክርስቶስ ብርሃን ነው። ኢየሱስ ክርስቶስ ቃል ነው። አብ ለምን ሰው አልሆነም? መንፈስ ቅዱስ ለምን ሰው አልሆነም?
ብርሃንና ቃል የሚዋሃዱ ናቸው። ስለዚህም ቃል የተባለው ብርሃን የተባለው የእኛን ሥጋ ለመዋሃድ ከሰማይ ወደ ምድር ወረደ። ብርሃን እንዴት ይዋሃዳል? ረቂቅ ብርሃን ከግዙፍ የአይን ብሌን ጋር ተዋህዶ ያያል። ቃል እንዴት ይዋሃዳል? ቃል ከልብ ወጥቶ ከግዙፍ ምላስ ጋር ተዋህዶ ይገለጣል። መዋሃድ መወለድ የወልድ መገለጫው ነው። ስለዚህ አብም ሰው አልሆነም፣ መንፈስ ቅዱስም ሰው አልሆነም፣ ብርሃን ወልድ ሰው ሆነ። ቃል ከልብ ወጥቶ ግዙፍ ምላስን ተዋህዶ እንደሚገለጥ ከአብ የወጣው ኢየሱስ ክርስቶስ የእኛን ሥጋ ለብሶ ተገለጠ። እግዚአብሔርን በልጁ በኢየሱስ ክርስቶስ አየነው። የአንድን ሰው ልቡን በቃሉ ነው የምናየው። ቃል በተባለው በኢየሱስ ክርስቶስ እግዚአብሔር አብ ልቡን አየነው። ቃል በተባለው በኢየሱስ ክርስቶስ ልብ የተባለውን እግዚአብሔር አብን አየነው። ቃል ከልብ ወጥቶ ከልብ ሳይለይ ከምላስ ጋር ተዋህዶ ይገለጣል። ኢየሱስ ክርስቶስም ከአብ ወጥቶ የእኛን ሥጋ በለበሰ ጊዜ ከአብ አልተለየም። አዎ ቃልና ብርሃን ሁለቱም የሚዋሃዱ ናቸው። ስለዚህ ብርሃን የተባለው ክርስቶስ የእኛን ሥጋ ተዋሃደ። ቃል የተባለው ኢየሱስ ክርስቶስ የእኛን ሥጋ ተዋሃደ። ክብር ምስጋና ለእርሱ ይሁን። ቃል ሥጋ ሆነ አለ። እግዚአብሔር ሥጋ ሆነ ማለት ይቻላል። ነገር ግን ሥላሴ ሰው ሆኑ እንዳያሰኝ። ወልድ ሥጋ ሆነ ማለት ይቻላል። ወልድ የሚለው ስም ከመንፈስ ቅዱስ የማያገናኘው ከማን ጋር ብቻ የሚያገናኘው ነው? ከአብ ጋር ብቻ የሚያገናኘው ነው። ቃል የሚለው የከዊን ስሙ ግን ከአብም ከመንፈስ ቅዱስም ጋር ያገናኘዋል። ስለዚህም ሥጋ በመልበሱ ቃል ሥጋ በመሆኑ ከአብና ከመንፈስ ቅዱስ አልተለየም። ክብር ምስጋና ለእርሱ ይሁን። አዎ መንፈስ ቅዱስ የሥጋዌው አበጋዝ ነው። በማኅፀነ ማርያም ሥጋን ከፍሎ ከመለኮት ጋር ያዋሃደ እመቤታችን ቅድስት ድንግል ማርያምን ለወልድ ማደሪያነት ብቁ ያደረገ እግዚአብሔር መንፈስ ቅዱስ ነው። ይሄ ብቻ አይደለም፣ መንፈስ ቅዱስ ሕይወት ሰጪ ነው ስላልን በኃጢአት ለሞተ ማንነት ሕይወት ይሰጠዋል። በሮሜ በምዕራፍ 8 ቁጥር 11 ላይ እንዲህ እናነባለን፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። በዚህ ክፍል ላይ ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ ቅዱስ መሆኑን ይናገራል። በሌላ ስፍራ ላይ እግዚአብሔር አስነሳው ብሎ አብ እንዳስነሳው ይናገራል። በዮሐንስ ወንጌል በምዕራፍ 2 ስታነቡ ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ አለ። በዮሐንስ 10 ላይም እኔ በፈቃዴ ራሴን ላስነሳ ሥልጣን አለኝ አለ። አብም አስነሺ፣ ወልድም አስነሺ፣ መንፈስ ቅዱስም አስነሺ እንዴት ተባሉ? ልብ አድርጉ። በለበሰው ሥጋ መሞት የወልድ የብቻው ግብር ነው። ማስነሳት ግን የሥላሴ አንድ ግብር ነው። ስለዚህም አብ አስነሳ፣ ወልድ አስነሳ፣ መንፈስ ቅዱስ አስነሳ ቢባል አንድ መለኮታዊ ግብር ስለሆነ ነው። የምናገረው ግልጽ ነው። መነሳት በለበሰው ሥጋ ለሞተው
ለክርስቶስ የብቻው ግብር ነው። ልብ አድርጎ ማስነሳት ግን የሥላሴ አንዲት መለኮታዊ ግብር ነው። ስለዚህ አብ አስነሳ ቢባል፣ ወልድ አስነሳ ቢባል፣ መንፈስ ቅዱስ አስነሳ ቢባል ሁሉም ያው ነው። ኢየሱስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ቢኖር፣ የማን መንፈስ? የወልድ መንፈስ፣ የክርስቶስ መንፈስ። መንፈስ ቅዱስ የአብ መንፈስ ተብሏል። መንፈስ ቅዱስ የወልድ መንፈስ ተብሏል። ምን ማለት ነው? የአብ ሕይወቱ የወልድ ሕይወቱ ማለት ነው። መንፈስ ቅዱስ ሕይወት ነው፣ እስትንፋስ ነው ስንል ለራሱ ሕይወት ሆኖ ለአብና ለወልድ ምናቸው ነው? ሕይወታቸው ነው። ስለዚህ የአብ መንፈስ ሲላችሁ የአብ ሕይወቱ፣ የወልድ መንፈስ ሲላችሁ የወልድ ሕይወቱ መንፈስ ቅዱስ መሆኑን መረዳት ያስፈልጋል። ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሥጋችሁ ደግሞ ሕይወትን ይሰጠዋል። በኃጢአት በዝለት በተለያየ መንገድ ለሚሞተው ሥጋችሁ ምን ይሰጠዋል? ሕይወት ይሰጠዋል። መንፈሳዊ ሕይወት ይሰጠዋል። አዎ መንፈስ ቅዱስ ምንድን ነው? ሕይወት ሰጪ ነው። ማህያዊ ነው። አዳኝ ነው። በትንቢተ ኢሳይያስ በምዕራፍ 42 ቁጥር 1 ላይ ስናነብ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ስናነብ እግዚአብሔር አብ ተናጋሪ ነው፣ የሚናገረው በአፈ ኢሳይያስ ነቢይ ነው። ነፍሴ ደስ የተሰኘችበት ምርጤ ይላል። እስቲ ድገሙልኝ። አዎ ነፍሴ ደስ የተሰኘችበት ምርጤ። በማቴዎስ 12 ቁጥር 18 ላይም ይሄ ቃል ይደገማል። እነሆ የመረጥኩት ብላቴናዬ ነፍሴ ደስ የተሰኘችበት ወዳጄ። ተናጋሪው እግዚአብሔር አብ ነው። እግዚአብሔር አብ ሰው አልሆነም። ስለዚህም የሰውን ነፍስ ገንዘብ አላደረገም። ነፍሴ ደስ የተሰኘችበት በማለት ስለ ልጁ ስለ ክርስቶስ እንዴት ሊናገር ቻለ? የእግዚአብሔር አብ ነፍሱ መንፈስ ቅዱስ ነው። ነፍሴ ደስ የተሰኘችበት ኢየሱስ ክርስቶስ የአብ ብቻ ሳይሆን የመንፈስ ቅዱስም ደስታ ነው። ነፍሴ መንፈስ ቅዱስ ደስ የተሰኘችበት እርሱ ምርጥ ነው፣ እርሱ ወዳጄ ነው ይላል። ክብር ምስጋና ለእርሱ ይሁን። ስለዚህ መንፈስ ቅዱስ የአብና የወልድ ነፍሳቸው ነው፣ ሕይወታቸው ነው። እነዚህ የቁስጥንጥንያ ጉባኤ አባቶች ማህያዊ ብለው መንፈስ ቅዱስን መሰየማቸው እርግጥ ነው። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሁንም ከቁስጥንጥንያ ጉባኤ ከጸሎተ ሃይማኖት መግለጫ ሦስተኛውን ስለ መንፈስ ቅዱስ እናወጣለን። ከአብ የሰረጸ ነው። ዘሰረጸ እምአብ ዘሰረጸ እምአብ ከአብ የሰረጸ መንፈስ ቅዱስ ከአብ የሰረጸ ነው። ልድገምላችሁ፣ መንፈስ ቅዱስ ከአብም ከወልድም የሰረጸ ነው የሚለው ትምህርት የኋላ ትምህርት ነው። በ11ኛው ክፍለ ዘመን የካቶሊክ ቤተ ክርስቲያን መንፈስ ቅዱስ ከአብ ብቻ ሳይሆን ከወልድም ይሰርጻል የሚል አስተምህሮ አመጣች። ከካቶሊክ የወጡ ፕሮቴስታንትም መንፈስ ቅዱስ ከአብም ከወልድም ይሰርጻል ብለው ኢ መጽሐፋዊ የሆነ ትምህርት ያስተምራሉ። ስርጸት ምንድን ነው? መንፈስ ቅዱስስ የሰረጸው ከማን ነው? መስረጽስ እንዴት ነው? ልብ አድርጉ። መንፈስ ቅዱስ እንደ ወልድ ያልተወለደ እንደኛ ያልተፈጠረ ነው። መንፈስ ቅዱስ እንደ ወልድ ያልተወለደ እንደ እኛ ያልተፈጠረ ነው። ሰረጸ ስንል አልተወለደም ማለታችን ነው። ሰረጸ ስንል አልተፈጠረም ማለታችን ነው።
መንፈስ ቅዱስ እንደ ወልድ ያልተወለደ እንደ እኛ ያልተፈጠረ ነው። የመንፈስ ቅዱስ ስርጸት ልክ እንደ ቡቃያ ነው። እንደ ቡቃያ ከስር ልክ እንደሚወጣ ቡቃያ ከስሩ ሳይለይ ወደ ላይ እንደሚያብብ እንደሚፈካ የመንፈስ ቅዱስ ስርጸት ከአብ ባለመለየት ነው። ስርጸቱ አንደኛ ቅደም ተከተል የለው፣ ተድህሮ የሌለው ቅደም ተከተል የሌለው ነው። መንፈስ ቅዱስ ከአብ በመሰረጹ የጊዜ ታናሽ አይባልም። ስርጸቱ ቅደም ተከተል የሌለው ነው። አብ በማስረጹ በክብር አይበልጠውም፣ በዘመን አይቀድመውም። አብ በማስረጹ መንፈስ ቅዱስን በዘመን አይቀድመውም፣ በክብር አይበልጠውም። ስርጸቱ አሁንም ኋለኝነት የሌለው ነው አልን። አሁንም መከፈል የሌለበት ነው። ልጆቻችሁ ከእናንተ ሲወለዱ በባህሪ ተከፍሎ ነው። ወልድ ከአብ ሲወለድ፣ መንፈስ ቅዱስ ከአብ ሲሰርጽ መከፈል የለበትም። ስርጸቱ ዘለዓለማዊ ነው። ልጆቻችሁ ከእናንተ ተወልደው ሩቅ ሀገር ሄደው ያለ እናንተ ይኖራሉ። መንፈስ ቅዱስ ከአብ ሲሰርጽ ግን ከአብ ሳይለይ ለቅጽበትም ሳይለያዩ ነው። ምክንያቱም መንፈስ ቅዱስ ያለ አብ፣ አብም ያለ መንፈስ ቅዱስ አይኖሩም። ኋለኝነት የሌለበት ስርጸት፣ መከፈል የሌለበት ስርጸት፣ መለየት የሌለበት ስርጸት ዘለዓለማዊ ስርጸት ነው። ሰረጸ የሚለው ቃል ግዕዙ ቤቱን ሲጠብቅ አማርኛው ግን አፍራሽ ሆኗል። ወደ ልባችሁ ሰረጸ ወይ ብዬ ብጠይቃችሁ ወደ ልባችሁ ገባ ወይ እያልኳችሁ ነው። አማርኛው ስርጸትን አበላሽቶታል። የስርጸት ወይም የመስረጽ ትክክለኛ ትርጉሙ መግባት ሳይሆን መውጣት ነው። የምናገረው ግልጽ ነው። አማርኛው ስለተበላሸ ሰራጺ የሚለው ቃል ላትረዱት ትችላላችሁ። የተበላሸውን አማርኛ ካስቀመጣችሁ ሰረጸ የሚለው ቃል መውጣትን የሚያመለክት ከአብ መውጣትን የሚያሳይ ነው፣ መግባትን የሚያሳይ አይደለም። ልድገምላችሁ። ስርጸት መውጣትን ሲያመለክት አንደኛ መቀበልን አያመለክትም፣ ሁለተኛ መግባትን አያመለክትም። ስርጸት መውጣት ብቻ ነው። መንፈስ ቅዱስ ከአብ ይሰርጻል። መንፈስ ቅዱስ ከአብም ከወልድም ይወጣል የሚለው ትምህርት ፍጹም ስህተት ነው። ምክንያቱም ከአብ የሚወጣ የእውነት መንፈስ ብሎ ከአብ የሚሰርጽ የእውነት መንፈስ ብሎ የተናገረውን የክርስቶስን ቃል ማሳበል ነው። መንፈስ ቅዱስ ከአብ የሚወጣ ከአብ የሚሰርጽ ከወልድ የሚነሳ ነው። እዚህ ላይ ትንሽ እናተኩር። መንፈስ ቅዱስ ከአብ ይወጣል፣ ከወልድ ምን ይላል? ይነሳል፣ ይወስዳል። ከአብ ይወጣል ስንል አካላዊ የሆነ ጽአት ነው። ከወልድ ይነሳል፣ ከወልድ ይወስዳል ስንል ግን ከወልድ ቃልነትን ገንዘብ ያደርጋል፣ ከወልድ ቃልነትን ይወስዳል። ግልጽ ነው የምናገረው። ስለዚህ መስረጽና መንሳት ልዩነት አለው። መንፈስ ቅዱስ ከአብ ይሰርጻል። አዎ አብን አህሎ አብን መስሎ
بزمن بكبر تكاكلو كآبي وطال كولد دقمو كآل النتن يوصدان سلزي آبنا منفس كدوس أكالاوي بونا منقد منفس كدوس كآب آبنا أهلو بمولدو قنين نتالاتشو يمنفس كدوسنا يولد قنين نتدقمو بناسينو كآلن بموسد منفس كدوس كولد كآلن بموسد كآل دقمو كمنفس كدوس هيوتن بموسد يقنان يالو يترداتشو نو تنش لدقام اللاتشو زسرس أم آب كآب يسرس كآبم كولدم يسرس أنو يمي لو تمرتن دي اللي ما تأشعله كآبم كولدم يسرس أنو يمي لو تمرت يما تأبت مكنياتو آب ولدن ولد منفس كدوسنا سرس سلازي آبنا ولد غنين ينو تالاتشو آبنا منفس كدوسن غنين ينو تالاتشو منفس كدوسنا ولد غنين ينو تالاتشو سلازي منفس كدوس كولد غارا مجنان يتكفلق بمان بكولنو بآب بكولنو دمالتنو سلازي منفس كدوسن كولد غارا لمجنان يتبلو منفس كدوس كآبم كولد ميسر صالارو منفس كدوسنا ولد غن يمي جنان يتبكوينو منفس كدوس كولد كآلن بموسد ولدم كمنفس كدوس هيوتن بموسد غنين يونو تالو اهم متالا شو حسابو سلازي يمنفس كدوسنا يولد غنين يونت بكاوين بكول بكالنت بهياونت بكول يمي هون نو مالتنو منفس كدوس كآب يمي سرس كولد دقمو يمي نسانو زنبابا بنبيات بلنال بنبيات يتناقرنو بلنال بنبيات بحواريات عندبت منفس كدوس يتناقره بولد كالنتنو مكنياتو منفس كدوس كولد كالنتن سلمي وست كولد كالنتن جنزب سلمي عدرك سلاسي بمني قنعن يالو سنل عندو يسلاسي مقنعن يكوينو يسلاسي باهري ويم يملكوت باهري بكوين سوستون آكالات يقنع الزبال من مالتا اتشنو آب براسو لب اوكات ماسف يهونو لولدم لمنفس كدوسم اوكات اتشو ماسف يهونو يهونال ولد لراسو كاليوننا لآبم لمنفس كدوسم كالات اتشو يهونال سلازي ولد بكالنتو بآبوست هلونو بمنفس كدوسوستم آل هلونو منفس كدوس لراسو هيوتي هونال لآبم لولدم دقمو هيوتا اتشو هونو بآبوست هلونو بولدوستم هلونو قلتنا ساو او كآب يمي سرس كولد يمي نسانو تاديا قال تولد منفس كدوس دقمو سرس انو ولد تولد انلالن منفس كدوس دقمو سرس انو منلو لمن دنو ولد سرس منفس كدوس تولد لمن عندلو ولد قال نوالن منفس كدوس دقمو من دنوالن استنفاس نوالن قال تولد انو منلو لب ولد تلو إلا قال تولد مبال امي قبو سيامينو استنفاس دقمو من دنو منلو واتانو منلو سلازي سراس اي مبال مسرس لمنفس كدوس امي قبو سيامينو سلازي ولد سرس اي بالم منفس كدوسم تولد اي بالم ولد تولد منفس كدوس سرس اي بالم منفس كدوس كولد يسرس الله يبالم مكنياتهم استنفاس كلب بيوت اللنجي كاكالا يوتام استنفاس كلب بيوت اللنجي كاكالا يوتام ويم استنفاس كلبم كاكالا ميوت الله يبالم يستنفاس مقنيو من دنو لبنو سلازي منفس كدوس كآب يسرس منفسنو كبر مسقانا لأجزيابي هريون آمين.
زسرس أم أب كأب من ياله يسرس كأب يسرس إهنن بمياوت أبت زمن إهنن يعي مانوت مغلش أبمي ناقر أبت زمن كولدم يسرس أنو ميل تمرتال تصفاف لبنبرا يفيتون من فسك الدوس راسو عصايتو قلت الله تشو عون من كتل من فسك الدوس سما أكال علو من فسك الدوس سما كوين علو መንፈስ ቅዱስ ስመ ግብር አለው ግልጽ ነው የምናገረው መንፈስ ቅዱስ ስመ አካል አለው መንፈስ ቅዱስ ስመ ግብር አለው መንፈስ ቅዱስ ስመ ከዊን አለው የመንፈስ ቅዱስ ስመ አካል መንፈስ ቅዱስ መባል ነው የመንፈስ ቅዱስ ስመ ግብር ሰራጺ መባል ነው የመንፈስ ቅዱስ ስመ ከዊን እስትንፋስ ወይም ህይወት መባል ነው በዮሐንስ ወንጌል በምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ ምልክላችሁ አጽናኝ እርሱም ከአብ የሚወጣ የሚሰርጽ የእውነት መንፈስ በመጣ ጊዜ እርሱ ስለኔ ይመሰክራል ስለዚህ በጌታችን ቃል መሰረት መንፈስ ቅዱስ ከአብና ከወልድ ሰረጸ አይባልም ታዲያ ወልድና መንፈስ ቅዱስ ምን ያገናኛቸዋል? አብና ወልድን ልደት አገናኝቷቸዋል። ወልድና መንፈስ ቅዱስ ምን ያገናኛል? ካልን ቃልነትና እስትንፋስነት ያገናኛቸዋል። ቅዱስ አውግስጢኖስም መንፈስ ቅዱስ ከአብና ከወልድ ጋራ የሚገናኘው በፍቅር ነው የሚል ሐሳብ ለማንጸባረቅ ሞክሯል መንፈስ ቅዱስ ግን ከአብና ከወልድ ጋራ የሚገናኘው አሁንም በእስትንፋስነቱ ከዊን ነው ጥሩ ዳራተኛው ነው ከአብና ከወልድ ጋራ የሚሰገድለት ነው ዘሰረጸም አብ ንስግር ሎቶ ንሰቦ ምስል አብ ወልድ ከአብና ከወልድ ጋር የሚሰገድለት ነው የሚመለክ ነው በማቴዎስ ወንጌል በምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና አብ አህዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም አጥምቁ አለ በአብ በወልድ በመንፈስ ቅዱስ ስሞች አይልም አንድ ጌትነት ስለሆነ በአብ በወልድ በመንፈስ ቅዱስ ስም ነው የሚለው መንፈስ ቅዱስ አካላዊነት መንፈስ ቅዱስ አምላክነት ከሌለው በአብ ወልድ በመንፈስ ቅዱስም ስንጠመቅ አንደኛው አካል ፍጡር ነውና በፍጡር ስም ተጠመቀን እንባላለን ስለዚህ ልጅነትን ለማገኛ አንችልም ከአብ ከወልድ ከመንፈስ ቅዱስ ተወልደናል ምክንያቱም መንፈስ ቅዱስ እንደ አብም እንደ ወልድም አምላክ ስለሆነ አዎ መንፈስ ቅዱስ ፍጡር ቢሆን ኖሮ ተጠመቁ ተብለን የታዘዝነው በፍጡር ስም ነበር ማለት ነው የመንፈስ ቅዱስን አካላዊነት ማመን ጸጋውንም በአግባብ ለመጠቀም ይረዳል ብዙ ሰዎች መንፈስ ቅዱስ እነሱ የሚያዙት እንዳሻቸው የሚያደርጉት ይመስላቸዋል መንፈስ ቅዱስ ግን ፈቃድ ያለው አምላክ ነው በሁለተኛ ቆሮንቶስ በምዕራፍ 13 ቁጥር 14 ላይም የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን አሜን ይላል ስለዚህ በጸሎተ ቡራኬው መንፈስ ቅዱስ ከአብና ከወልድ ጋር እኩል ተጠቅሷል አምስተኛ በነቢያት የተናገረ ነው መንፈስ ቅዱስ የእግዚአብሔር የሆነውን ሁሉ ያውቃል የእግዚአብሔር የሆነውን ሁሉ ለማወቅ እግዚአብሔርነት ያስፈልጋል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 እንዲሁም በሁለተኛ ጴጥሮስ በምዕራፍ 1 ቁጥር 21 ላይ ይህን በመጀመሪያ ወቁ በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነርተው ተናገሩ በምን ተነርተው በመንፈስ ቅዱስ ተነርተው መንፈስ ቅዱስ በወልድ ቃልነት በነቢያት በሐዋርያት የተናገረ ነው ራሳችን ዘመነ ጳራቅሊጦስ የሚል ነው ጳራቅሊጦስ ምን ማለት ነው አለቃ ኪዳን ወልደ ክፍሌ ጳራቅሊጦስ የሚለውን ቃል የቃሉን ፍቺ
ለመንፈስ ቅዱስ ሲነገር እንደገና ለበዓሉ ሲነገር ተንተነውታል። መንፈስ ቅዱስን የቃሉን ፍቺ ሲፈቱት አማላጅ አስታራቂ አፍ ጠበቃ ትርጁማን አምጃር እያጣፈጠ የሚናገር ካፉ ማርጠብ የሚል ብለውታል። አሁንም ለመንፈስ ቅዱስ ደግሞ አምጥተው ሲተረጉሙት ናዛዚ መጽንኢ መስተፍስሂ ብለውታል። ናዛዚ የሚያረጋጋ፣ መጽንኢ የሚያጽና፣ መስተፍስሂ የሚያስደስት። ለበዓሉ ሲናገሩ ሲተረጉሙት ደግሞ መንፈስ ቅዱስ በዓለ ሃምሳ የትንሣኤ ሃምሳኛ የእርገት አስረኛ ቀን የትንሣኤ ሃምሳኛ የእርገት አስረኛ ቀን የሚውል ዕለተ እሁድ ብለው ተርጉመውታል። ጥሩ። በእነኚህ በአባቶች ትርጓሜ መሰረት መንፈስ ቅዱስ ጳራቅሊጦስ የሚለው ስም ሰባት ትርጉሞች አሉት ማለት ነው። እሱን እያየን ነው ትምህርታችንን የምንፈጽመው። የመጀመሪያው መጽንኢ ነው፣ የሚያጸና። መንፈስ ቅዱስ ያጸናል። በሃይማኖተ ሥላሴ ያጸናል፣ በአሚነ ክርስቶስ ያጸናል። የሚያጸና የብዙ ሰው ችግሩ መተከል አይደለም፣ መጽናት ነው። የብዙ ሰው ችግሩ ወደ እግዚአብሔር ቤት መምጣት አይደለም፣ መጽናት ነው። ብዙ ሰው ነበርኩ እያለ ክርስትናን በነበር ያወራል። የክርስትና የሞት ዘመኑ የሚቆጠረው በነበር ሲተረክ ነው። ክርስቲያን ነኝ እንጂ ነበርኩ አይባልም። ነበርኩ ለሞት፣ ነበርኩ ለኃጢአት ነው። ኃጢአተኛ ነበር፣ ሙት ነበርኩ ነው የሚያስደስተው። መንፈስ ቅዱስ ከነበርኩ ያድናል። የሚያጸና ነው፣ መጽንኢ ነው፣ ናዛዚ ነው፣ የሚያረጋጋ ነው። በወጀብ ዓለም ላይ፣ በወላፈን ዓለም ላይ፣ ስቃይ በበዛበት ምድር ላይ የሚያረጋጋ ነው። ቆይ አልቋል አትበሉ የሚል ነው። ገና ነው የሚል ነው። ቢጨልምም ብርሃን አለ የሚል ነው። የሚያረጋጋ ነው። አሁንም ጰራቅሊጦስን ከሳቲ ይሉታል። ምስጢር የሚገልጥ ማለት ነው። የሚያበራ ፍንተው የሚያደርግ ማለት ነው። መንፈስ ቅዱስ አሁንም መስተፍስሂ ነው። የሚያስደስት ነው። የመንፈስ ቅዱስ ደስታ ከስጋ ደስታ፣ ከዓለም ደስታ፣ ሰው ከሰው ከሚሰጠው ደስታ ልዩ ነው። መስተፍስሂ ነው። የሚያስደስት ነው። ለመደሰት ምክንያት አያስፈልገው። መንፈስ ቅዱስ ራሱ ደስታ ይሰጣል። ይሄ ብቻ አይደለም፣ መንጽሂ ነው። የሚያነጻ ነው። የሚያነጻ ነው። መስተስርዒ ነው። ኃጢአትን የሚደመስስ ነው። ሰባተኛው የሚያስጠብብ ነው። እውቀት የሚሰጥ ነው። ከጰራቅሊጦስ ተቃራኒ ያለው ርኩስ መንፈስን ስናነሳ እነኚህ ሰባት ነገሮች የሉትም። ርኩስ መንፈስ ያናውጣል፣ ስለዚህ አያጸናም። ያውካል፣ አያረጋጋም። አይምሮን ያጨልማል፣ ምስጢር አይገልጥም። ያሳዝናል፣ አያስደስትም። ያቆሽሻል፣ አያነጻም። በኃጢአት ላይ ኃጢአት ይጨምራል፣ ኃጢአትን አይደመስስም። አይምሮን ያውራል፣ አያስጠብብም። ጰራቅሊጦስ ግን ያጸናል፣ ያረጋጋል፣ ምስጢር ይገልጣል፣ ያስደስታል፣ ያነጻል፣ ኃጢአትን ይደመስሳል፣ ያስጠብባል። ምን እንማራለን ከዚህ ውስጥ? የመጀመሪያው መንፈስ ቅዱስን ማወቅ አለብን። መንፈስ ቅዱስን ማወቅ አለብን። መንፈስ ቅዱስን ብዙ ሰው አላወቀም። ህልውናውን ያላወቀ አለ፣ ክብሩን ያላወቀ አለ፣ አምላክነቱን ያላወቀ አለ። መንፈስ ቅዱስን ማወቅ አለብን። በሚገባው ክብር መጠን ማክበር አለብን። በዚህ ዘመን ላይ በፕሮቴስታንት አብያተ ክርስቲያናት፣ በእኛም አብያተ ክርስቲያናት በጣም የበዛ አንድ ነገር አለ። መንፈሱ እኮ ነው። አዎ፣ መንፈሱ ምንድን ነው? መንፈሱ እኛ ስለ መንፈስ ቅዱስ ነው የምናውቀው።
ቋንቋውም ደስ አይልም፣ ቋንቋውም ለጆሮ አይጥምም፣ ቋንቋውም መጽሐፋዊ አይደለም። ሁሉም ነገር መንፈሱ ነው። ቁንጥጥ ያደርጓችሁና ስታለቅሱ መንፈሱ ነው። ይሰድባችሁና ስትነ መንፈሱ እኮ ነው። ምንድን ነው መንፈሱ? ስለ መንፈስ ቅዱስ ነው የምናወራው ወይስ ስለ ርኩስ መንፈስ ነው የምናወራው? ጥርት ማለት አለበት። መንፈሱ ነው ቀጠሮ ሰጥቷል አሉ። በእንትን ቀን ጮሆ ይወጣል። መንፈስ ቅዱስ ለቀን ቀጠሮ ይጽፋል እንዴ? መንፈሱ ነው እዛ ነው የሚወጣው። መንፈስ ቅዱስ ሪፈር ይጽፋል እንዴ? በሁሉ ያለ ነው። ብዙ ሰው ዘመናዊ ቋንቋ መንፈሳዊ ጥልቀት ውስጥ ያለ ይመስለዋል። መንፈሱ መንፈሱ እያለ ሲያወራ መጽሐፉን ገለጥ አድርጎ ማንበብ ነው። ብዙ ሰው ያውቃል፣ ያወቀ የሚመስለውን ብዙ ሰው አለ። መንፈስ ቅዱስን ማወቅ አለብን ወገኖቼ። መንፈስ ቅዱስን ካላወቅን ርኩሳን መናፍስት በሚነዷቸው ሰባኪንን በሚሉ አጥማቂንን በሚሉ ፈዋሽንን በሚሉ ነቢይንን በሚሉ ስንበዘበዝ ነው የምንኖረው። ኪሳችንን ማራቆት አይደለም፣ ቆዳችሁን ገሽልጠው ነው የሚወስዷችሁ። የሚጥማችሁ እሱ ነው። በእርግጥም ግን እግዚአብሔር ይራራላችኋል። እግዚአብሔር ያዝንላችኋል። መንፈስ ቅዱስ በስሙ በሚነግዱ ሰዎች እግር ስር ስትወድቁ መንፈስ ቅዱስን እንደካዳችሁ እወቁ። ቁጭ ብሎ መማር ትውልዱ አይፈልግም። ቃለ እግዚአብሔር ማስተንተን አይፈልግም። ጽሞና ምክር አይፈልግም። የሚፈልገው እብደት ነው። መንፈስ ቅዱስን ማሳነስ ነው። መንፈስ ቅዱስን ማሳነስ ነው። መንፈስ ቅዱስ የክብር አምላክ፣ የጸጥታ አምላክ፣ የሰላም አምላክ ነው። ምንድነው ማውካካት? ምንድነው መረበሽ? ምንድነው ሰፈር ማወቅ? አምላካቸው የሰላም አምላክ ነው ይባል እንጂ ምንድነው ፉከራ እየወጡ? መንፈስ ቅዱስን አላወቅነውም ወገኖቼ። ኃይለ መንፈስ ቅዱስ የሚመስለው ግን ወንድነት የሚገፋፋው ሰው አለ፣ ወኔ የሚገፋፋው ሰው አለ። መንፈስ ቅዱስ የጽሞና መንፈስ ነው። ማንንም ከመስበክ በፊት ማንንም ማፍቀር እንዳለበት ይረዳል። እማትወዱትን ሰው አትስበኩት። ስብከት ለመገላገል የምንረጨው እውቀት አይደለም። ስብከት ሰውን አፍቅረን ለሰው መዳን የምንተጋበት ነው። መንፈስ ቅዱስን ማወቅ አለብን። ሁለተኛ ለጸጋው ክብር መስጠት አለብን። ጸጋው በሌለበት እናስሳለን፣ ጸጋው ባለበት ደግሞ እንርቃለን። የሚያሳዝን ነው ወገኖቼ፣ የሚያሳዝን ነው። እንዴት ሰው ቤተ ክርስቲያን፣ እንዴት ሰው ሃይማኖት የሚባል ስፍራ ሄዶ አንድ ሰው ሲናገር ግንድስ ይላል። ደግሞ የሚያቅፉ ሰዎች እነሱ ሳይገኙ ከኋላ ደግሞ ፍስ የሚያደርጉ ሰዎች አሉ። ይሄ ያምራችኋል? እግዚአብሔር ቤት መጣችሁ። ሰው በህይወት ለመለወጥ እንጂ እንዴት ለመገንደስ እግዚአብሔር የሚባል ቦታ፣ እግዚአብሔር ስም በሚጠራበት ቦታ እንዴት ይሄዳል? ጸጋውን ማቃለል ነው ወገኖቼ፣ ማቃለል ነው። መንፈስ ቅዱስ ከውድቀት ሲያነሳ እንጂ እኔ ሲጥል አንብቤ አላቅም። የራሱ ቢመጣም ሰማይ ምድር አይችለውም እኮ ወገኖቼ። ለምንድን ነው እምነታችሁን ማነሳሳትታችሁ ስሜታችሁን ለምንድን ነው የምታጋግሉት? መንፈስ ቅዱስ ከስሜታችሁ ጋር አይጎዳኝም፣ ከእምነታችሁ ጋር ነው። መንፈስ ቅዱስ ግንኙነቱ ከእምነት ጋር ነው። ለጸጋው ክብር መስጠት አለብን። ጸጋው በሌለበት ተውኔት በሚሰራበት እድሜያችሁን አትጨርሱ። ጸጋው ባለበት በጽሞና መማርን እሱን ደግሞ አትጥሉ። ሶስተኛ ወንጌልን መስበክ ያሻናል። ስለ ጰራቅሊጦስ ስንናገር በእሳት ላንቃ ነው አይደለ የወረደው በበዓለ ሃምሳ ላንቃ። ምን መሰላችሁ? ምላስ፣ የምላስ ቅርጽ ነው። በምላስ ቅርጽ ነው መንፈስ ቅዱስ የእሳት ምላሶች በሚመስሉ በእያንዳንዳቸው ላይ አረፈ። የሚያናግር ቋንቋ የሚገልጥ ነው ማለት ነው። መንፈስ ቅዱስ ዋነኛ ስራው ህዝብን ማስተማር ነው፣ በአገልጋዮች አድሮ መምራት ነው። ስለዚህ እነኚህን ነገሮች ከመንፈስ ቅዱስ ትምህርት እንማራለን ማለት ነው። መንፈስ ቅዱስን ማወቅ፣ ለጸጋው ክብር መስጠት፣ ወንጌልን መስበክ። ባለፉት 5 ሳምንታት
የተማርነውን ትምህርት ፈጽመናል። ምስጋና ለእግዚአብሔር ይሁን። አሜን። ቅድስት በሆነች በጽርሐ ጽዮን ላይ የወረደ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት በሁላችሁ ላይ አድሮ ይኖር። አሜን። እጽፍ ድርብ ይሁን። አሜን። የሁሉ አምላክ የሁሉ ጌታ እናመሰግንሃለን። አሜን። ስለሰጠህን ጊዜ ስለ በጎ በረከትህ ክብር እንሰጣለን። አሜን። ጌታ እግዚአብሔር ሆይ እንደ ቸርነትህ በፊትህ ስለሰበሰብከን እናውቅህ ዘንድ ስለረዳህን ተመስገን። አሜን። ትውልድ አንተን ባለማወቅ ጌታ ሆይ ጠፍቷል። አንተን ያገኘ እየመሰለው ራሱን ያስታል። አቤቱ ጌታ ሆይ ስለ ራስህ ግለጽልን። አሜን። ጌታ እግዚአብሔር ሆይ አንተን የምናከብርበት ጸጋህን የምንለይበት ወንጌል ለፍጥረት የምናደርስበትን አቅም ከጸባዖት ላክልን። ስለ ሁሉም ክብር ተመስገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።